የተከበራችሁ ክርስቲያኖች ሁሉ ጊዜ በዚህ የኔን ትምህርት ለምትከታተሉ በጠቅላላ የክርስቶስ ሰላም ከእናንተ ጋር ይሁን። ከዚህ ቀጥሎ የምትሰሙት ግጥም እስመ ኃያል አንተ፣ አንተ እኮ ኃያል ነህ የሚሰኝ ነው። በልጅነቴ እጅግ በጣም ብዙ ግጥሞችን ጽፍ ነበር። በትምህርት ቤትም በቤተ ክርስቲያንም ለሕዝብና ለምእመናን ለተማሪዎች አቅርብ ነበር። ከሀያ ዓመት በፊትም እነዚህን ግጥሞች በዝማሬ እየታጀቡ እንደዚሁ ለአንዳንድ ዝግጅቶች ላይ አሰማቸው ነበር። ይልቁንም ወደዚህ ወደ አሜሪካን አገርም በመጣሁ ጊዜ በሰኞ ሳምንታዊው ታላቅ ጉባኤ ላይ ለብዙ ዓመታት በመሰንቆና በክራር በዋሽንት በቤተ ክርስቲያን ዝማሬዎች በታጀበ እነዚህን ግጥሞች አቀርባቸው ነበር። እነዚህን እናንተም ደስ ካላችሁ መልእክታችሁን አገኘዋለሁና ከዚህ ቀጥሎ ያለውን ግጥም ሰምታችሁ ለሁል ጊዜ እንዲቀርብላችሁ ከፈለጋችሁ እነዚህን ለማዘጋጀት እናንተም በጸሎት እንድትረዱኝ እግዚአብሔርም እንዲረዳኝ የድንግል ምልጃም እንዳይለየኝ እንዲሁ አሳስባችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ይህንን ስነ ግጥም እስመ ኃያል አንተ፣ አንተ እኮ ኃያል ነህ የሚለውን ሳቀርብ በክራርና በመሰንቆ አብይ ዝራና አሹ ይህንን አብረውኝ ሰርተውታል። ከዚህ ቀጥሎ ያለው ስነ ግጥም ይሄ ነው። ወልደ ተክለ ሃይማኖትን በረከት ይስጥልኝ። እናንተንም ሰምታችሁ ከእግዚአብሔር ጋር የሚያገናኛችሁ የእርሱ ጥዑም ቃል ያደርግላችሁ። እግዚአብሔር ይባርካችሁ ፊቱንም ያብራላችሁ። እመቤቴ አትለያችሁ። ዘላለም ኃያል ስቡህና እኩት የሆነ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። እስመ ኃያል አንተ፣ አንተ እኮ ኃያል ነህ። በገናናነትህ ገነህ የምትኖር ማንም በማያውቀው ድንቅ ልዩ ክብር መቼ የማትባል የማትባል መቼ አንተ ቀዳማዊ ዛሬ የማትባል ጽኑ ማዕከላዊ እስከዚህም ማይሉ ኃያል ዳህራዊ ነፍሴ ተጨንቃለች ተጨንቃለች ነፍሴ ወደ አንተ ጮኋለሁ። እስመ ኃያል አንተ፣ አንተ እኮ ኃያል ነህ ሁሌ እጠራሃለሁ። ለኑሮ ጥንት የለው ለስልጣንህ ቁጥር ለመንግስትህ ህልፈት ለዙፋንህ ድንበር
طببه يبزات طلقتو كبحر يبزات طببه طلقتو كبحر انت كو حيالنا يما تگين سور كانت بقر لني لني كانت بقر بغنتي ليلني حاتياتين مرمره اباتي اتراقني يموريا دمه انصتو يطبني سوار القسن نسا درشا لهنا جيه قبلي اسمها يالا انت انت كو حيالنا انصرت يم ايدر سور الجم ترارا اسات يم اي وانيو غروم يانت سرا نغستات تنستو يم اي قاومو اسم حيال انت انت كو حيال نخ بحاتيات قوششي قوششي بحاتيات بركس اندبت حقهن سال طبق بچقيه هيوت رداتي هنن هنن رداتي بيبالك سبخ كأننا تغارا لتفو سجمتا اسمها يال انت انت كو هيونه لاني بالهنجي هداي دفر في تنشفنو بتفي يمتو هلوني فتر هلوني متغزا مكرا صنب في تبدا موزا ويو بيه لالكس لالكس ويو بيه نسلحة اعتي ككرانيو بغنو نامرتي انتي تتنانا تانتي تغستاباس يدكم كبهن باك هابرتان بامستو كنوات اسمها يالانت سبوهنا وأكوت اسمها يالانت سبوهنا وأكوت አውቃለሁ አምላኬ አስቀይሜሃለሁ አብስተ ስጠራኝ ርቄ ሸሽቻለሁ አሁን ግን መከራው እጅግ ከብዷልና ሸክሜን አቅልልኝ አቅልልኝ ሸክሜን ባንተ ፍቅር ልጽና በተራራው ራስ ላይ በእጸ መስቀሉ በወረደው ደም እስማ ሀያል አንተ ልግባ ከመቅደስህ አትጸየፈኝ አትጸየፈኝም ማዳን ነው ለማደህ ደግሞ አውቃለሁኝ አትጨክንብኝም ስለናት ስልህ ስልህ ስለናት ደጃ ታቆመኝም በርህ ይከፈታል እኔም እገባለሁ ስማህ ያለ ይያልኩ ሁሉ ያከብርሃለሁ አሜን ለዘላለም ልጅ ሆናለሁ አባቲ አትራቀኝ አትራቀኝ አባቲ በቀኝ ልቁምልህ ስማ ሀያል አንተ አንተ እኮ ሀያል ነህ What a...
Yeah.